የግጥሙ ርዕስ ጴጥሮስ። አባዬ ጴጥሮስ ነው ስሙን ተዋወቀው፣ የብረት መዝጊያ አለው። መዝጊያው ብቻ ሳይሆን የመዝጊያው ቁልፍ አለው። ረጅም ነው በጣም ሰማይ የሚነካ፣ ሰማይ ይከፈታል ሰማይን ሲያንኳኳ። ይቅር ቤት አትስራ ለሱ የሚበቃ፣ ባያጎነብስም ቀጥ ብሎ ቢመጣ። እሱ ረጅም ነው ሰማይ የሚነካ፣ እኔም ያገኘሁት ሰማይን ሳንኳኳ። ልካችን ሰማይ ነው ምድር አያውቀውም፣ ድግስ አያስፈልግም አንተ ባታውቀውም። ተደግሶልናል በመስቀሉ ስራ፣ ሁሉ ተከፍሎልን ስንኖር ስንሰራ። የማይመጥነንን የመጠነን ጌታ ልቡ ውስጥ አድርጎናል ቤትንም ብንሰራ መኪና ብንገዛ። ብዙ ያስጨንቅህ በኢየሱስ ልብነን እኛም ሳንሰራ። በልቡ ውስጥ ያለን አሁን አካል ሆኖ አብረን የመጣ ነው ብዙ ሳናብራራ። እንድትባርከን ነው ከበረከት ኋላ። በረከት ኢየሱስ እርሱ ራሱን የሰጠን፣ በሱ ውስጥ ተገኝተን እኛም ተገናኘን። ከበረከት በላይ በረከት ሆነልን። አሁን አንተን ባርከን ከበረከት ኋላ። ግልጽነት እንዲኖር ሳንደነጋገር፣ ትናንት ስለሰማሁ አንተም ስታወራ። ጓደኛ ሲነግረን ብረት መዝጊያ ባለን እኔም እንዳመጣ። ባሌ መዝጊያ አይደለም ወይ ብረት የሚሰራ፣ በር የሚያስከፍት ነው ሲልም የሚያዘጋ። በአለት ላይ ያረፈ እምነቱም የጸና፣ የአምላኩ ቤትም በሱ እንዲጠራ። አምላኩ ያለለት ቤት እንደሚሰራ ቁልፍንም የሰጠው፣ የገሃነምን ደጆች ፍጹም እንዳይፈራ። የገነት ቁልፍ ያለው ሲኖር ከሱ ጋራ። ተዋውቀው ባሌን ስሙ ነው ጴጥሮስ፣ ኢያሪኮ ፈርሷል በሱ ማወደስ። እመነኛ አባዬ ይሄ ነው ዕጣዬ፣ የተሰጠኝ ከላይ ከድል ከፋንታዬ። አፈቅረዋለሁኝ ካፈቀረኝ ጋራ፣ የማፍቀርን ጥበብ ከየት እንዳመጣው፣ የማፍቀርን እውነት ከየት እንዳመጣው። ጠንቅቄ ስለማውቅ ቢደክም ቢዝልም ፍጹም እንዳልፈራ። ያፈቀረኝ ያውቃል እንዴት እንዲያፈቅረኝ፣ ፍቅሩን አስተምሮታል ፈጽሞ እንዲወደኝ። አቅሙንም ነግሮታል የማፍቀር ጉልበቱን፣ ውደዳት ብሎታል እኔ እንደወደድኩህ። ሳትሰስት ውደዳት ሕይወትን ስጣት፣ የወደድካት ሕይወት እኔ የሞትኩላት ብሎ ሲያስተምረው ሰምቻለሁ ያኔ። ከመስቀሉ ስር ቁጭ ብዬ ተምሬ ዞር ስል አየሁት አልኩኝ እውይ ባሌ። ስለዚህ አውቃለሁ የተነገረውን፣ ሲያምን ሰምቻለሁ የተሰበከውን። በአዳራሽ አይደለም አንተ በምታውቀው፣ በመስቀሉ ስር ነው እኔና የሚወደኝ የምንተዋወቀው። ስለዚህ አውቃለሁ ማንን እንዳገባ፣ ተሞሽራ የተኸኝ አዳራሽ ስገባ። እሱ የድንጋይ ነው የብረት የእንጨት፣ ሲሞቅ የሚሞቅ ሲበርድም የሚበርድ። አንድ ላይ ስንሆን እንድንገኝበት ብለን የሰራ ነው እውቅና ያገኘ። በመንግስትም የሚያውቀው ታክሲም የሚደርሰው። ስገባ ስታይኝ እዚያ ቤተክርስቲያን ላንኳኳ አይደለም የተዘጋ በርን፣ ላስከፍት አይደለም የትዳር በረከት። ሁለት እንዳንመስልህ እዚያ ስንመጣ፣ ሶስት ነን አባዬ ጴጥሮስ እኔ ጌታ። ጌታም ይሄን አውቀው ቤት እንዳይመጥንን ስለሚያውቅ እንዳለ እሱ ከኛ ጋራ መርጦልን ልንኖር በልቡ ከፍታ በፍቅሩ ጣራ። ሁሉም የሆነልን እኛ ሳንሰራ። አሁን የመጣ ነው ቤተሰብ አክብረን፣ እንድትባርከን ከበረከት ኋላ። ልናውጅ ፍቅርን ከኢየሱስ ጋራ። ሶስትም አይደለንም ሁለት ነን በቃ፣ ጴጥሮስ እኔ አንድ ነን ኢየሱስ አንደኛ። ሁለት ብለህ ጥራን ከተጋባን ኋላ። ስምም አያስፈልግ አንድ ስም ሲሰራ፣ በሱ ስም ስትጠራን እንሰማሃለን። የሚከፍት የሚዘጋ አምላክ ስላለን። እኛን ብረት ዘጊ ከፋች ያልከለታ፣ ግራ ይገባናል አዎ እንከፍታለን ሲሆንም ልንዘጋ። ግን የኢየሱስ ስም ነው የሚከፍት የሚዘጋ። ስታይን ልንኖር ሆነን ባንድ ጣራ፣ እኔና እሱ አንድ ነን ትዳር ስንሰራ። ጣሪያው ቤቱ አይደለም አንድ ያደረገን፣ ጥሪያችን አንድ አርጎን። መቀደሻ ቤትን ትዳር ብለን ጠርተን፣ ምንቀደስ እኛ ቀዳሹን ከኛ ጋር። በአብ ፊት በጸሎት ሆነን ከሱ ጋራ በፍቅሩ ጣራ። አባቴ መርጦልኝ ልኖር ከሱ ጋራ። እመነኛ አባዬ አባትህ ነውና። አሁን እኔ ልሄድ እዚህ አልቆይም በቃ፣ ከባሌ ጋር ልሁን ጎኑን ከፍቶበታል እንድደርስ ሳይነቃ። ተመልሼ አልመጣም ጎኑን አይለቀኝም፣ ካንተ አልተገኘሁም አንተ ብትወደኝም፣ ካንተ አልተገኘሁም አንተ ብትወልደኝም። አባዬ ደህና ሁን አብዝቶ ይባርክህ፣ አባቴ ጠርቶኛል ያለ አቤት አላውቅም።